የሰማይ መሬቱ የባህር ስፋቱ እንደ ዓለም ዳርቻ እንደ ርግቱ አይኖችሽም ባይኔ ተዳክሜ ያየው ስወድስ ወድሽ ውድ ወድሻለው የሰማይ መሬቱ የባህር ስፋቱ እንደ ዓለም ዳርቻ እንደ ርግቱ አይኖችሽም ባይኔ ተዳክሜ ያየው ስወድስ ወድሽ ውድ ወድሻለው እንደ ጽጌረዳ እንደ አደይ አበባ እንደ ከርቤ ብርቱ እንደ ሎሚ ሽታ አበባ እንዳየን እኔ ወድሻለሁ ፍቅርሽን በፍቅሬ በፍቅርሽ ልቅመሰው የሰማይ መሬቱ የባህር ስፋቱ እንደ ዓለም ዳርቻ እንደ ርግቱ አይኖችሽም ባይኔ ተዳክሜ ያየው ስወድስ ወድሽ ውድ ወድሻለው ምን ችግር አለ? አንድ ቀን ማለት መጋባት እንችላለን። ምን ችግር አለ ታዲያ? አሁን ወንድሜ ይችላል። ትንሽ ቆይ ከነጋባለን። እሺ ወንድም አለሽ እንዴ? አዎ አቋል ዴቭን ሳታቋቀር መዶሻው መዶሻው ቅጽል ስሙ ነው። ለምን አልነገርሽኝ? ማለት አትነግርኝ ይገባ ነበር። ይወድ ይወድ በጣም ወድሻለሁ። ነገር ግን የቱንም ያህል በወድሽ ይሄን ያህል ችግር ልጋፈጣልሽ አትናለሽ። ቆይ እንጂ ወንዴ ለምንድን ነው የፈለግሽ? እንዲሁ አንቺ ጊዜን ጥቅም አታውቂ። አንቺ ሁሉም ነገር ቀልድ ነው። ህይወት ከምን ተሰራሽ ብለው ቢጠይቁሽ ከቀልድ ነው ብለሽ እንደምትመልሽ ቅንጣት አልጠራጠርም። አይደለም አንድ ነገር ልንገርሽ፣ አሁን አንቺ ከመምጣትሽ በፊት አንዷ ቀልደኛ ባታቀፋ መጣ ነበር። ለምን እንጃላት። ታየዋለሽ፣ በጣጥሽ ረጨውት። ለምን አልተቀበልካት? ነገርኩሽ እኮ ለቀልድ ጊዜ የለኝም። ደግሞ አበባ መላወጥ ምንድን ነው? እንደውም ልጅቷ ስላሳዘነችኝ ነው። ሁለቴ ብቻ ነው በቦክስ የመታኋት። አዎ፣ ምናልባት በእሷ ቦታ አንቺ ብትሆኚ ኖሮ ሀያ ቦክስ በትንሹ። አሁን ለምንድን ነው የፈለግሽኝ?
ረሳሁት። ሳስታውሰው ደውልልሃለሁ። ማናት? ለማንስ ነው የምትሰራው? ማነው? ጋሻ ቤት አልጎዳም። አይግዴ ተዋልኩ። ጋሻ ቤት ትክክል አልሰራም። ትክክል ነው የሰራሁት። ምንም ምርመራ አያስፈልግም። ተራ ሌቦች ናቸው። በምን አወቅ? ፉቃቤ ነገረኝ።
እንዴት ታምሪያለሽ! መፍካት የጀመርሽ ቡጣ ነው። ባለቀለም ቢራቢሮ በኮከቦች ብርሃን የተከበብሽ። ይህችን ሸፋፋ እንዲያደነቅ እኔን እንዴት ያደንቀኝ! ለምንድን ነው የማትነቅፈው? የሆናችሁ እንከፎች ምነው መቤቴ? እና እኔ ከማንዳንቼ ነው ማለሞካሽ? እባክሽ ለፊ እናቴ ለመዶሻውን ቀጥለው። አርባ ሆናችሁ አንድ ሰው ማሸነፍ ያቀታችኋል? ለነገሩ እንደማትረቱት ውስጤ ማምኖበት ነበር። በቀል ይወለድ አባቱም እንዲህ ነበር። እድሜ ልኩን ሲያስቸግረኝ ይኖር። ነገር ግን የእሱና የኔ ፉክክር የተጠናቀቀው በእኔ አሸናፊነት ነበር። አሁንም ዳዊት ሳይወድ በግዱ እጁን መስጠት አለበት ለኔ። አለቃ ግን አንድ ነገር ብቻ አለ። ምንድን ነው እሱ? አስክርልን በቃ። ልመንባችሁ፣ ያንን ባደርገው ትረቱታላችሁ? እናትና አባቴ ገዳይ ማን? እናትና አባቴን ገሎ እኔ ብቸኛ አስቀረኝ። እስከ ደም ጠብታ ድረስ ታገለዋል። በነገራችን ላይ ጨጨብሳ ይወዳል። እና ቢወድ በጨጨብሳ ወንድ መጥበስ አይከብድም። አንቺ ደግሞ የትን ፍጭም ዱቄት ምናምን ሲባል አልሰማሽም? ዋናው ከቤትሽ ምናምን ነገር የምትፈልግ እሱም አልቀርሽ። በቃ ቤት ሰርብሽ። ወደ እሱ ከመውሰድሽ በፊት ለእኔ ታሳይታለሽ። ለምን? ይውደዱ አይውደዱ አረጋግጠልሻለሁ። እውነት? ለምን በሱ ከምታማኝ ለእኔም በሌላ ሳንስሽ ልናይቀልም። ከተመቸሽ ይቻላል። ይቅርታ፣ ብትፈቅድልኝ ና ብገባ። ጋሻ ቤት ጠርቶኝ ነበር። ትመጣለህ የተባልከው ያ ጠንካራ ግለሰብ አንተ ነህ እንዴ? ዋው! ከሰው ነው የሰማሁት።
ብዙ ደና አለ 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 ለኔ ግማሹ እንደናው ሳይ ለምን ፋይት አንጋጣም ሙት ያው በግሬ ቦቃቅስ ነበር ያው ቀኝ ከተነሳ ያው እንደባልልሃል ይቀርታ እቾኩላለሁ ወንነው ቀቱ ነው አሁን ታቃለህ እኔ አነባል አካሌ ሳይሆን አይምሮዬ በሰለ አይደል ይሆናል እንዴ ለማንኛው ማንቸስተር ትናንት አሸነፈ እንዴ አዎ አሸነፈ ቴ አዎ አሸነፈ ብቻ እንደዚህ ብለ ነው እንዴ የሚገለጸው ደስ ብሎ ልትገልጽልኝ ይገባል እንዴ አሸነፈ እኮ ነው ያልከኝ ለማንኛው እኔ ከእንደገና ጠይቃለሁ አንተ በደስታ ሆነ ተነግረኛል እሺ ደግሞ አንተ እኮ ስፖርተኛ ነህ እሺ ማንቸስተር ትናንት አሸነፈ እንዴ ጋሻቤ ውስጥ ነው ያሉት ምን አቀላለሁ ካንደባለልከኝ በኋላ ጋሻቤ ውስጥ ነው ያሉት ትናንት ግባና ጠይቅ yo fuck him up hey yo I want you give me a long time you don't know you should have gone there hey I wanna who shall look for a rugged shall look for so what about me and you to the room there's no one above it we all need some loving some kissing and hugging like yeah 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 rugged. you can't live without it yeah I used to doubt it but now that I found it yeah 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 cause my baby's got ooh angel eyes yeah my baby's got ooh angel eyes right now I'm pinned down and ብሸኝ ነበር ውስጥ የተረጋግኩም ማርኮ የለም አይሆንም ምን ይላል አልሰከርኩም እኮ ባንተ መዝገበ ቃል አልሰከርኩ ማለት ጋኑስ ገብቶ ተናከረች ተጣ ነው ጋንት ቆረጥ ነው ሰከርኩ ቃስ ይያልግበ እሺ ጋሻር በርቻው ብድር መላሽ አርገኝ ግድ የለም አንድ ቀን ትከፍለኛለህ ቃስ ይያል ጨርሰው አአ እንዴት ጨርሰው አላቃችን ቁልፉን ፈልጋል ኪዱን ፈትሰው እንዴ ፖፒ እሄ ቁልፍ ነው እንዴት ብሎ ነው ጥያቄ የሚመለስልኝ ሻ ቤት ህክል አልሰራ እና አጠፋ ይያልከኝ ነው እንደሱ ማለት አይደለም በፊቱንም ቢሆን ልሸኝ ይያልኩ ነው ሁሉ አደጋ የመጣብኝ በላው ነው ደቤት እንሂድና በመኪናው ሸኛለሁ ማናንተ ማን ማናንተ አንተ አቤት ምንድነው? ዴቬት ሄደ። ዴቬት ሁሉ የቱ ነው ዴቬት? ዴቬት ሁሉ ያ ብዙ ደን ያለው ነው። ምን ወንክ ታዲያ ምን አደረገ? እንዴ ልቦቃቅሰው ስል ብረጨብጦ አይቦቃቅሰይ መሰሎት?
በምን ምክንያት ነው? እስቲ ተነስ ተነስ። እስቲ ቆይ ምክንያት ነው? ጥርሶቼ ሁሉም አሉ። እስቲ ምን ሆኗል? ጥርስ ምን ሆኗል? እስቲ ቅጣሩት። 1 2 3 ክፈት፣ አፍህ ክፈት። 4 በዚህ ጋርም 5 እስቲ ክፈት እንደገና። ቶሎ ቶሎ ጣሩ እንጂ ንፋስ ይገባኛል። ክፈታ ታዲያ አፍህን እስቲ ክፈት። 11 12 13 በዚህ ጋርም 14 18 18 ጥርስ አለ። 18 18 አዎ 18 ነው እንዴ? እስቲ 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 ኦ ይቅርታ ይቅርታ፣ 16 ማለት ነው። ተሳስቼ ነው። 16 ነው 16 ነው። አባባ ምን ነቀው? ምን ነው የኔ ጥርስ በተመታው? የርሶ ጥርስ ምን ያሻፈደዋል? ምን ለማለት ፈልገ ነው? ምን ሆነሃል? ተሳደባለ ጭራሽ። ለመኪና ይዳርጋ ምን እላለሁ? አሜን። የዘንድሮ እርግማን እኮ ምርቃት ሆነ። ብዙ መኪና ይኑር ማለት ነው። ለማንኛውም ከዴቭ ቦስ አይበልጥብኝ። እሱ እንደጀመረ እንግዲህ እሱ ይጨርሳል። ቆይ መልካም ነገር ለምታደርግልኝ ሴት ምላሽክ ምንድን ነው? ስማታል። ነገር ግን በተለያየ ምግብ ልደል የምትሞክረውን ሴት ብቻ እኔን አድርገኝ። ምን ታረጋታለህ? ጆሮዋን እነቅለዋለሁ። አይኗን ደግሞ አውጥቼ መልሽለት ማለት ነው። ብቻ መላካላቷን ከጥቅም ውጭ ነው አድርገው። ቆይ የምትወደው ምግብ ሰርቶ መምጣት እኮ የመልካምነት መገለጫ ነው። ብቻ ትሞክረው። ማንም ትሆን ማንም አሳያት ነበር። ምን ሆንሽ? ምን ያልንኩታል? ያፈቀርኩት ደንቆሮ ሆነብኝ። ወይኔ ምን አገኘው? ከጊዜ በኋላ ከሆነ እኮ መፍትሄ ይታጣል። ጆሮ አይደለም መላ አካላቱ ነው የደንቆሮ። መላ አካላቱን ማስመርመር ነዋ። ታዲያ ማፍቀሩ ምኑ ላይ ነው? አውቃለሁ። ዝም በይ። ልቦቻችን የሚያጋሩ እንፍቀድላቸው። አንተ ወንድሜ ነህ፣ ጠላፊ ነህ። እኔ አንተ እያለ ቤት በኩል ላፍቅር፣ አንተ እዚህ ፍቅረን ትኮመኩማለህ። እንዴት አንተን እየፈሩ ነው? ዮርዲ እኔ እኮ ዳልሆነ ቦታ እንዳትወርቅብኝ ብዬ ነው። አሁንማ ገመሬ ዝንጀሮ አክለሻል። ማፍቀር ትችያለሽ። አሁን ሌላ ምሳሌ የምሰጧት ነው? ገመሬ ዝንጀሮ አክለሻል የምትለው? እሺ አሁን ጻፍና ስጠኝ። ለምን ወንዴ እንዳፈቅርሽ ከፈለግሽ ቤት መስማማቱን የሚገልጽ ወረቀት ጽፈሽ አምጪልኝ። ለወድ ብለሽ ጀመርሽ? ለዛሽ ኮኮ ራስ ነው ለወድ ብዬ የምጀምረው? ኧረ ለእኔ ዳይመንድ ነው። እሺ ደግሞ አንድ ነገር አረግሻለሁ ቢል ብቻ ነኝ አድርገኝ። ሄሎ፣ በአስቸኳይ የተባለው ቦታ አሁኑኑ እንድደርሱ፣ አሁኑኑ በአስቸኳይ እንድደርሱ።
እንግዲህ እናንተ የመጨረሻ ተስፋዎች ናችሁ። እንደማትበገሩ ተስፋ አደርጋለሁ። ያንን የማይረባ ምናምንቴ መፈጠሩን እስኪጠላ ድረስ አሰቃይታችሁ የህይወቱ ፍጻሜ እንድታደርጉ ትፈልጋለሁ። ያ ካልሆነ ግን እጄን ማስገባቴ ግድ ይሆናል። ተስማማን? አረቃ አታስብ፣ እኛ እንጨርሰዋለን። በሉ አሁን እዛ ጥግ ላይ ናችሁ ያለ ሄዳችሁ ግባችሁን እንድትፈጽሙ ፈልጋለሁ። እሺ ፋንሰጥሽ አንቺ ታመልጫለሽ። እኔም እኮ ፋይተር ነኝ። እውነት እንደው ሜትሮ አቀጣሚ ማንነት አይነሳኝ። አጀማመርሽ እንዴት ነው? 13 ተፋላሚዎች ካየሁ በኋላ ነበር ወደ ፊት የቀረብኩት። አንተስ? እኔ ደግሞ የቤተሰቦቼ እንደገዳይ ለመበቀል ስል። በጣም ያሳዝናል። እኔ እኮ 16 ተፋላሚዎች ነው ያለው። እንዲህ ናት። አንተ ስለ ቤተሰቦች ገዳይ ጋር፣ እኔ ደግሞ ስለ 13 ተፋላሚዎች ፊልሙ የሚጀምረው የአስራ ስድስቱ ምግብ አብሳይ የነበረች ሴት እጅግ በጣም ውብ ነበረች እና አንድ ሰው ሊደፍራት ልብሷን ሳይ ስቶፕ ምና ገላዋን አየሁ። ወይኔ ሲያምር! አንተ ግን የምትገርም ነሽ። ባለትዳር እኮ ነው። ዋው ስትናደጅ እንዴት ታምሪያለሽ! ምን አልካ? ያው እናትና አባት ከተገደሉ በኋላ ወደ ስፖርት ወጣ። አሰልጣኝ ደግሞ ይበርጥ ስፖርቱን ወደ በቃ ማን ነበር አሰልጣኝ? ደጀኔ። እና በደጀኔ ሲሰጥናል እንጂ ደካማ ይቆ ዮኒ እኮ በሱ ሲሰጥ ብቃት አይደለም አቋም ሲያምር። ምን በባለሽ ፊት ሌላው እንደ ተደንቂያለሽ። ያው ለበቀል የጀመርኩት ስፖርት ምስጡ አስቀር በቃ
እኔም 16 ተፋላሚዎችን ፍልማይ ለበብ ለወጣ ከውስጥ ተቀመጣ። አላቃ በህይወት ተርፎ እየወጣ ነው በጓሮ። ኮ ዳዊት በህይወት ተርፎ ነው በጓሮ እየሄደ ነው ያልከኝ? አንተ ምን ስታረክ ነበር? ጋሻ ቢኬት መጣ። ልጅ ዳዊት ኮራውብህ ብቃት አስመከኝ። ዳንተና ለፍቅረኛ ቆንጆ ግብዣ አዘጋጅቼላችሁ። ፍቅረኛህን እኮ ድሮም አውቃታለሁ። ወደ ምሳ ኒድ ዴቭ እንዳትጠቀው ነፍሰ ገዳይ ነው። አው የእናትና አባታችንን ነፍስ ይበላ። አብደሻል ስኳ አባታችን ነው። ከስማይንዴፍ ፍጹም አሰማሽ። እሱኮ ምንም ከኛ ሳገኝ ነው እንደናት እንዳባት ሆነ ያሳደገኝ። ዳዊት ዮርዲ ምን አይነት ንግግር ነው ካንደበቶ የሚወጣው? ዳዊት ስጋ አንተ ነፍሰ በላ ዴቭ፣ እንዴት ስጠብቀው የኖርከውን አባታችንን ቃል ታፈርሳለህ? አላፈረስኩ። አፈርሳል። አባዬ ቁልፉን የሰጠ እንድትገለገልበት ነበር። አንተ ግን ታቀፈህ ከመዞር ውጭ ምን አደረክበት? መች አርፌ ተኛ? ስንት አልኳተንኩም። ታዲያ ከዚህ በላይ ምን ላድርግ? ንገሪኛ። መንቀሳቀስ ምንም ካልጠየደ ቆመ መጠበቅ ነበረብካ። ንገረኝ ካልሽ ልንገርሽ። ይህ ቁልፍ ምንም ሚስጥር የለ። አዎ ሚስጥር ቢኖረው ኖሮ እስካሁን ሚስጥሩን ደርስበት ነበር። እንዳንቺ ውሉ ሲጠፋብኝ መልካም ሰው ላይ ቆሻሻ ስም አለጥ። አይዞሽ አትጨነቂ። በራሴው መንገድ የቤተሰቦቻችንን ገዳይ ደርስበታል። ጋሻቤ ስለሷ ጥፋት እኔ ይቅርታ ጠይቃለሁ። አይገባም ልጅ ዳዊት፣ አባትና ልጅ ይቅርታ አይጠያየቅም። በደም የተሳሰረን ዝምድና በደል ለመፍታት አቅም የለውም። እንግዲህ ዳዊት ያለፈው ማንነትህን ረስተህ ከአሁን በኋላ የራስን የሆነ ኑሮ እንድትኖር ፍላጎቴ ነው። ይህንን የማይረባ ቁልፍ ደግሞ ወደዚያ አስወግደው። ዳዊት እንዳሰማው እህት የምትልህን አዳምጣት። የእናትና የአባታችሁ ገዳይ እሱ ነው። አንተ አስበሳይ፣ ያን የምትተማመንበትን ቦዲጋርድን ደግሞ እስትንፋሱን አቋርጬ ነው የመጣሁት። እውነት በቤተሰብ ጨዋታ መሀል አንተ አትግባ አላልኩ? እኔ አላምነው ጋሻቤ፣ እውነት አንተ ነህ ቤተሰቦቼ ገዳይ? አዎ እኔ ነኝ ቤተሰቦቼን የገደልኩት። አባት በሚወዳት ምድር ደሙ እንዲፈስ ያደረኩት እኔ ነኝ። ታዲያ ትክክል ነው። የሆኔ ተመችቶኝ 10 ዓመታት ነው። እሱ ግን ግትረኛና እውነተኛ በመሆኑ ምን አገኘ? እቺ ሀገር ለእንደኔ አይነቶቹ እንጂ ለሀገር ወዳዶች ቦታ የላት። አይሆንም። መፋለም ከፈለክ ፋለማል። አይም ፋይተር። ከዛ በፊት ግን ማወቅ ያለብን ነገር አለ። ፍቅረኛ የቀዶ ጥገና እንድታደርግ የረዳኋት እኔ ነኝ።
እኔ አበበ ነኝ። አዎ እውነት ነው። ታምሜ በነበረበት ጊዜ እሱን ያሳከመኝ። እሱን እሷ ጊዜ ስታገኝ ታመሰግናለች። እኔ ለተረተረ ጊዜ የለኝም። ሁለት ፈንጂዎችን አእምሯ ውስጥ አስቀምጫለሁ። እኔ ተናደርኩ ወይም ሞትኩ ማለት የፍቅረኛ ነገር ያበቃል። ዳዊት አለቀ። ምርጫ አንተ ነው። ምንም ብትል ምንም እኔን አታቆመኝ። ታውቃለህ፣ ጥቃት የማይሸክም ሐዘን በልቤ ውስጥ መያዜ ታውቅም አታውቅም። አንተ በድለህ እንጂ ተበድለህ አላየኸውም። በመሰባበር ኖርክ እንጂ አጎንብሰህ አላየኸውም። ከፍ ብሎ ነበልባል እንደወጣ እሳት ውስጥ ያለው የበቀል ጥማት እየቀቀለኝ ነው። ጀግና፣ ላመንክበት ዓላማ መቆም ጥሩ ነው። ከዛ በፊት ግን እሷን ማለፍ ይጠበቅብሃል። እንድሞት አትፍረድብኝ ቤቲ። አንቺ ዴቪል ለምን ቤቲ፣ ለምን በይወሰድ ትፈርጃለሽ? ከአንተ አይበልጥም። ይሄ ሰው በሞት ነበረ። ዳዊት፣ በቤቲ ሕክምና ጊዜ እኔ አብሬያት ነበርኩኝ። ስለ እውነት እምልልሃለሁ፣ እሱ የሚለው ቴክኖሎጂ በጭንቅላቷ ውስጥ ምንም አይነት ነገር አልተከናወነም። ተገርገቶ ልቤ ውስጥ ይጨሳል።
ለአንድ ቀን ካደረገሽ ግለኝ አሬት ቤት እንደከበረ ማለት አንድ ቀን ካደረገሽ ብለህ እስቲ ባንት ታናገ ባንት እንደስተር ይገናኝ ይላል ሁሉ ማርፋል ጉዳሴ ከዳና መስል እንዴ አይታወቅሽም ማለት ተቁለጨለሽ ፎ ራስ ካላዳነኩሽ አልክ እንጂ እኔ መጀመሪያም ታደንቀኝ ዘንድ ያቀረቀርኩ በነገራችን ላይ አሁን ደነ ዱካሙ ለቀቀ አሁን ደና ነኝ ወደ ሰሜን ሸዋ እኔ ያላስቸጋሪ መንገድ ለዛው ምን ማለቅ ወዴት ከተማ ነው ያለ ነው እኔ መንገዱ አደከመኝ አላልኩ መንገዱ ቢያደክመኝም የመጀመሪያ ደረጃ ምክንያት ይገባ አይደል እና መንገዱ ካልሆነ ምንድን ነው ሬሳና ሲዘ ያመጣ? የሥራው ጣውረን ነው። ቆይ ስለ ሥራው ምን አስጠይቀ? ሁሌ መልስ ምስጥ ላይ ነው ትላለ። ግን ያነቀስ ፊት ቆመን ጣቴ ላይ ቀለበት አጥለቀጣቶችን ስም አንዳ ካነታችን ባይሆን ነበር ያወጭኮ። እና ያንዳ ካነታችን መገለጫ ይሄ ነው? አይን ጆሮ ምስጥ ይደብቃል? አፍ ካፍንጫ ቢሸሽገው ገበን አለ? አይደለም እኔ መቤት እኔ ስለ ስራው ምንነት ልነግርሻል ፈልኩት አጉል ላስጨንቅሽ ስላልፈልኩ ጭራሽ የሚያስጨንቅ ሰው ነው ተሰራው የሚያስጨንቅ ስለሽ ተው በቃ ወንጀል ውስጥ ተዘፍቀሃል አይደል አረ በፈጠረሽ ቃል የምን ወንጀል ነው እቲ ለኛ ብሎ ነው እንጂ ለምን ባልሆነ ሐሳብ ውስጥ ወድቀያለሽ ያንን ካልክ ንገረኛ እነግርሻለሁ ነው ትራኮማ ግላኮማ ወዛበት ጊዜ በእጅ አይጠረቅም በላ ንገር የላዩ ነው የጠረቅሽው አሁንም ግን አይንሽ ውስጥ እንባ አለ አትነግረኝም አልነግርሽም አላልኩም ምባሽ ካልተረሽው ግን በፍጹም አልነግርሽም። እኮ የኔ ያንተና ልጆቻችን አብሮነት የሚቀጥልበት ቁልፍ ምስጢር ነው። ይገባኛል። አየሽ ቃልዬ፣ አሁን እየሰራን ያለነው ስራ የቀደመች ኢትዮጵያን የታላቅነት የእውቀትና የጥበብ መንገዶች ከወደቁበትና ከተበታተኑበት ለማሰባሰብ ከፍተኛ ረብር እንገኛለን። እና ታዲያ ይሄን እንዲያስጨነቀ አልገባሽም ታዲያ? ይሄኮ በጥቂት ራስ ወዳድነን በሚሉ ግለሰቦች የሚሰራ ስራ አይደለም። የህዝብ ሀብት እንደመሆኑ መጠን ብዙዎች በሙሉ አምኖበት ተስማምቶበት የሁሉንም ጥቅም ባማከለ መልኩ የሚሰራ ስራ ነው። በዚህ ላይ ደግሞ ቢሞጨለፍስ የሚጎዳው ግለሰብን ወይ ውስን ሰው ነው አይደለም አገርን ነው። እና ታዲያ ይሄን ካወቅ ለምን ገባበት? አይሽ ቃሌ መጀመሪያ ሲጀምረው እንዴ ከረረዳው ስብስብ ይሆናል ብዬ አላሰብኩም። አይዞሽ ሬናት እንደምንም ብዬ ወጣዋለሁ። እመት ከማጥስ ከተዘፈከ በኋላ ወጣዋለሁ። ለምን ፈለከኝ? ባልተገመተና ባልተጠበቀ ሁኔታ እኔ ወደ አንተ መጣሁ። ይገርማል ከዛው የሮማንስ ጀምሮ ወደ ሰሜን ባህል ይለኝ የኔ ባህል ጭራይን ረዘም ማድርጎ ማውገዛው ነው። መጠቀም የፈለገ ደግሞ ያንን ጭራይን ይዞ ይከተለኛል። አልገባኝ እንደማይገባው ካለ ይኸውልህ ባጭሩ አስረዳሃለሁ። እኔ እናንተ እየሰራንበት ያለውን
የኢትዮጵያን ታላቅነት የሚመልሰውን ፕሮጀክት አስመልክቶ ቆም አድርገን እንድንነጋገርበት ፈልጋለሁ። ለምን? ለጊዜው ነው እኮ የምናደርገው። ስራውም ይቀጥላል። እያልክ ያለኸው በደንብ ያሰብክበት አልመሰለኝም። ምክንያቱም ይህን ፕሮጀክት ቆም ካደረግ ነው ለመዘረፍ ቅርብ ነው። በዚህ ላይ ደግሞ ጠላቶቻችን ምን ያህል እንዳሰፈሰፉበት አታውቅም እንዴ? የመዘረፍ ጠላት ምናምን አትበልኝ። ኦኬ፣ ይቺ ሀገር ከመዘረፍና ከጠላት ለአንድ ቅጥፈት እንኳን ድና አታውቅም። ኦኬ፣ አሁን ገባል። እንግዲህ ቃል ሳንወራወር ብንግባባ ይሻላል። እኔም አስረዳሃለሁ፣ አንተም ትስማማለህ። እኔ እናንተ የቀረጽነው የኢትዮጵያን ታላቅነት የሚመልሰውን ፕሮጀክትና ቀደምት እውቀቶችን በተመለከተ አንድ የውጭ ተቋም በማማከር ስራ አብሮ ለመስራት ይፈልጋል። ቶ አታወራል። እንደፈራሁት ይች ሀገር አንድ የቀረላት የቀድሞ እውቀት አሳልፈን እንሽጥ ነው የምትለኝ? ይችን ቃሯን የቀረች ሀገር የአጉል አዛኛቱን ሀገሬ ተራቆተች፣ እርቃኗን ቀረች ምናምን አትበለኝ። ኦኬ፣ ያንተ እርቃን መሆን አይታየም። አላደርገው። ተሽ ያለመደብኝ ዝቅ ማለት ዝቅ ብዬ ልለምን? አይሆንም። ዶላር ነው እኮ የሚከፍሉን። ኦኬ፣ ዶላር። ያንን ዶላር ደግሞ ወደ እኛ ሀገር ብር መንዝረ ነው እንምነሸነሽበታል። ደካማ፣ ምናልባት እንኳን ልጆች ባይኖሩ ይኖሩ በዚህ ዙሪያ ልደራደር ይችላል። ነገር ግን እርግቦች ማረፊያ ይፈልጋል። አትሳሳት ተሽ፣ አገሪቷ ካለች ልጆች ያድጋል። ያ ካልሆነና እንደ ሱፍ አበባ እዩኝ እዩኝ ብላ ከከሰመች ደግሞ ብርን ቋጥረ ወደ ሀገር አሜሪካ። ያ ካልሆነና እዚሁ በትን የምጨርሰው ከሆነ ደግሞ ወንዱ ልጅ እየተላላከም ቢሆን በጌታ ቸርነት እዚሁ ያድጋል። ሴት ልጅ ደግሞ እንደተለመደው ወይ በባህር ወይ በግር ወደ ተለመደው ወደ አረብ ሀገር እንልካታለን። እዛ የአረብ የተንከባከቡ የተንከባከቡ እንክብካቤ ያሳድጉልሃል። የመጨረሻው ቺ ቁንጥጫ በጣም ወድጃታለሁ። አሁን ገና ገፍተህ የማትጥለው ሮጠህ የማትጨርሰው ታግለህ የማትጥለው አጣብቂኝ የህይወት ጎዳና ውስጥ በዚህ ቅጽበት ገብታል። ዛሬ ምን የምልህን ትተከህህ አንተና ቤተሰቦችን በገዛ ፍቃድ ትበትናል። ቃልዬ፣ ምን ያህል እንደምወድሽ ብታውቂ ኖሮ ቃሌ ዘግተሽ እዚህ ከአንተ ጋር ቆይ ያለው አትይኝ ነበር። ላለመበታት መተሳሰራቸው ነው። ነገሮች ሁሉ በዚህ ቅጽበት ውስጥ እንዲህ መልካቸውን ይቀይራሉ እያላሰው የመጸጸቻ ጊዜ ላይመለስ አልፏል። ልጆቹን ይዘሽ ወደ እናትሽ ቤት ሂጂ። አንተስ? እኔማ የገመድኩትን
የሸረብኩትን ገመድ ወይ አልቅበታለሁ ወይ ታነቅበታለሁ። ይኸውልሽ ቃልዬ፣ እነዚህ ህፃን ናቸው። ይህን ለማየት ጊዜያቸው አይደለም። በዚህ ላይ ደግሞ ያ አውሬ ምን እያደረገ እንደሆነ ምንም መረጃ የለም። እባክሽ ቃልዬ፣ ልጆቹን ይዘሽ ወደ እናትሽ ቤት ሂጂ። ዳዊት ልጄ፣ ይህ የከበረና ውዱ የአባትነት ስጦታዬ ነው። ዛሬ ህፃን ልጅ ነህ። ነገ ስታድግ ብዙ ጥያቄዎች መጠየቅ ትጀምራለህ። በዛም ሰዓት የምትጠይቃቸውን ጥያቄዎች አንድ ባንድ መልስ ይሰጣል። እንዴ አባቢ፣ ይሄ እኮ ቁልፍ ነው። እንዴት ብሎ ነው ጥያቄ የሚመልስልኝ? አዎ ልጅ፣ የምድር ሚስጥር በሙሉ ከፍትላል። አሀ አባቢ፣ ይሄ የምድር ሚስጥሮችን ሁሉ ከፈታ ይሄኛው ደግሞ የሰማዩን መጋረጃ ግልጥልጡ ነው የሚያወጣው። ቃልዬ፣ ወደፊት ብቻ ወደ ኋላ የለም። እያንዳንዱን ክፍል በሚገባ መርምሩልኝ። ሌላው ደግሞ የምታገኙትን ማንኛውንም አይነት ሰነድ አጥፉ። በተለይ ቁልፉ ያስፈልገኛል። ዳይ
Hey, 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 hey! የመሳሪያውን ድምጽ ሰምተው ፖሊሶች እየመጡ ስለዚህ ባስቸኳይ ይሄን ቤት ለቀው አታለፉ። ደግ ሄዱ ሄዷል። ቆይ ግን ምን ነው አባዬ የሰጠኝ እንደ ሰማይ መጋረጃ የሚገለልጠው ቁልፍ እኮ ይዞብኝ ሊሄዱ ነው። ሳሳስብ እማዬን አባዬስ? አታስቢ፣ አባዬ ጠንካራ ነው፣ እማዬን አሳምሮ ይጠብቃታል። Oh!
ይችላሉ። ለአስተማሪያችሁ ታስረዱም ነው ተስቱ ግራሚስቲኮ ጅሩዋንዳ ነው ይጠላል። አይ ሰላም እንደምስ ልጭ ነው ምን አረ ተጋበኝ ነው ይሄ ጥጋራ አለና አውት አውት ዳዊት አጥቷል አይደል? አዎ። ና ዳዊት። አንተ አመሰኛ። ከዚህ በኋላ ዳዊት የክለባችን አባል ይሆናል። ዝም በል። አንተ ቴኳንዶ ስትሰራ ጥሩ ስነምግባር እንዲኖር እንጂ ማስተምር አመሰኛኛ እንድትሆናለህ። እሺ? ከዚህ በኋላ ጥሩ ስነምግባር እንዲኖር አይዩስ ሳውሪ ክሬ ለዋ ሻ እቶ ቸፍ ይቅርታ ታይከይ ነው አጣቱ እንዲቀንሱ ነው ወይስ ሲገር ወርዶ እሺ የኔ ዶክተር አመሰግናለሁ ወለለይት ስራዎች እጅግ በጣም አመርቂ ናቸው። መልካምነቱም የሚገለጸው ካስገኘልን ገቢ አንጻር። በቅርቡ ደግሞ ራሳችንን ለአንድ ተልእኮ ብቁ ማድረግ መቻል አለብን። ይህም ተልእኮ በሰሜን ኢትዮጵያ አካባቢ በጣሊያን ወረራ ጊዜ የተቀበሩ በርካታ ወርቆችና የተቀበሩ ማዕድናት አሉ። አብሮን የሚሰራው እጅግ በጣም ታዋቂ ከሆነ ከአንድ ከደቡብ ኮሪያ ካምፓኒ ጋር ይህ ካምፓኒ ስራውን እንደጨረሰም ካምፓኒውን ጠቀም ያለ ገቢ ይኖረዋል፣ እኛም ደግሞ ጠቀም ያለ ገቢ እናገኛለን። ስለዚህ እያንዳንዳችሁ ለዚህ ተልእኮ ራሳችሁን በበቂ ሁኔታ ማዘጋጀት መቻል አለባችሁ። የምናገረው ነገር ግልጽ ነው አለቃ። እኔ በክፍፍላችን ላይ ይስማሙ አይደለም። እንዴት? ያንተና የነሱ የኛ ክፍፍል ፍታ ያመሰለኝ። አሃ የኛ ድርሻ የወሰድክ ነው ያልከ ነው? እንደሱ ማለት አይደለም። አንተ በላህበት ነው የሰባሪ። ከአሁን በኋላ ከእንዳንተ አይነቱ ጋር የመስራት ፍላጎት የለኝም። ለምን? ምክንያቱም ከእንዳንተ አይነት ከሃዲ ጋር ከመስራት ቢቀር ይሻላል። ነው አለቃ። አመሰግናለሁ። አላቀ ግን የሱ መባረር ተገቢ አይመስልም። ለምን? ምክንያቱም የሰውዬ ብዙ ሚስጥር ይዟል። ምን አባቱ ሊያመጣ? አላርፍ ካለ እናሰናብተዋል። በነገራችን ላይ ጉዟችን በጠዋት ነው የሚሆነው። ወደ ሰሜን ኢትዮጵያ ተጉዘን የቀረውን ሀብት እናፈላልጋለን። በመጨረሻ ሚስጥር ይጠበቅ። አኔ ወጥቻለሁ።
ዳዊት የኔ ልጅ ምነው ጠፋህብኝ ሰሞኑን? አይ ጋሻቤ፣ ለመጥፋት እኮ መጥፋት ያስፈልጋል። እንዴት? አልጠፋሁም ለማለት ነው። አልቅብህ። እንግዲህ ዳዊት፣ እናትና አባት በሰው እጅ ካለፉ በኋላ እንደ አባቶኝ አሳድጌሃለሁ። እንደው እኔ አንተ ላይ በደል ባደርስ ያለን ትልቅ አቅም ተጠቅመህ ትጎዳኛው? ምን ጋሻቤ፣ አላደርገውም። አንተ እኮ ነህ። አትጨርሰው። ደግነቴን እኮ አጥቼው አይደለም። ታዲያ ምን አይነት ጥያቄ ነው የምጠይቀኝ? ለበቀል መነሳትህን እህትህ ነገረች። በቀል እኮ አይደለም፣ የአባቴን ገዳይ ማወቅ አለብኝ። የእናቴም ደም በከንቱ ፈሶ እንዲቀር አልፈቅድም። ዳዊት ልጄ፣ በቀል ለአንተ ምንም አያደርግልህ። ደግሞም ለበቀል ብትነሳም ዋጋ የለው። እኔም በግሌ የአባትና የእናትህን ገዳይ ለማወቅ ብዙ ጥሬ ነው። ነገር ግን ገዳዩ እጅግ እጅግ በጣም ብልህ ነው። ምንም አይነት ፍንጭ አልቶ ስጋት ይገባኛል ጋሻቤ፣ ነገር ግን ፍለጌን አላቆምም። ማፍቀርና መፍራት አንድ ላይ ይሄዳሉ ብዬ አስቤ አላውቅም። አንቺ አታስቢ እንጂ ይሄዳሉ። ዴቭ እኮ የሚያስፈራ ሰው አይደለም። ለእኔ ከገለባ ይቀላል። ወንድምሽ ስለሆነ ነው። ለነገሩ እኔም ካሁን በኋላ አልፈራም። ደፍሮ ይጠይቀዋል። እኔ ላይማ ትበረቻለሽ። እሱ ጋር ስደርሽ ነው አይደል ቃላቶች የሚያዝሽ። ዳዊት፣ ለምን ራስን ታስጨንቃለህ? በቀሉን አልተውም። ይቅርታ ጋሻቤ። ግድ የለም፣ እረዳሃለሁ። ህመምህ ይሰማኛል። ወላፈንህ አንተን አልፎ እኔንም እየገረፈኝ ነው። ግን ዳዊት፣ ፍንጫለሁ ልትለኝ ነው? ጥያቄን ባትፈልገውም ልጠይቅህ እገደዳለሁ። አዎ ፍንጫለኝ። ምን ምንድን ነው ከፍ ያሻብ? አይ ለምን እስካሁን እንዴት እስካሁን ሳትነግረኝ ብዬ ነው። አይ ጋሻብ፣ እንዴት ብዬ እንደማመሰግን አላውቅም። ለእኔ ብለህ ይሄን ያህል እስከሚያልብ መጨነቅ ተሳሳት። ሁሉም ለራሱ ምን ማለቴ ሰው የሰውን ጭንቀት ወደ ራሱ አምጥቶ ይጨነቃል ማለቴ ነው። ያሻ ማንም ለማንም አይጨነቅ። እንዳንተ ያሉ ደጋግ ብቻ ናቸው ይህን የሚያደርጉት። ግን ዳዊት ፍንጭ አልከ ይመስላል። አዎ የሰማይና የምድር መጋረጃ የሚከፍተው የነገው ቀጠሯችንን ሰርዣለሁ። ምክንያቱም ያ ዳዊት የቤተሰቦቹን ገዳዮች ማፈላለግ ጀምሯል። ስለዚህ ልናስወግደው ይገባል። ቁልፉን ይዞታል ሳይሆን አኑሮታል። አባቱን ከመሞቱ በፊት የሰጠው። አሁን መርበትበት ሳይሆን
ስለምንወስደው እርምጃ በአስቸኳይ ቢሮ ናና እንነጋገራለን። አሁን መርበትበቱን ተውና በአስቸኳይ ቢሮ ድረስ። እኔን ማስጠበቅ ደግሞ ቻው። ነገሩን ወንጀል አናስመስለው፣ በአጋጣሚ የተከሰተ ግጭት እንጂ። በዚህ ግጭት ዳዊት ይገደላል። በዚህ ሂደት ውስጥ እኔ እንደሌለው እንዲታወቅ ከዳዊት ጋር አብሬ ሆናለሁ። ግን አለቀይ፣ በቀላሉ ላናሸንፈው እንችላለን። ተከታታይ ሙከራዎችን አድርገን እንጥለዋለን። የተለመደው ቦታ እንገናኛለን።